ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን እንደምን ሰንብታችኋል? ይህ ዘወትር በዚህ ሰዓት ወደ እናንተ የምናደርሰው ሳምንታዊው የአርሂቡ ዝግጅታችን ነው። ዛሬም እንግዲህ በዝግጅታችን አንድ እናንተ የምትወዱት የምታደንቁት እንግዳ ይዘን ነው የቀረብ ነው። እንግዳችን በዚህ በጥበቡ ዓለም ማለት ነው በቲያትር ወይም በመድረክ ቲያትሮች፣ በቴሌቪዥን ቲያትሮች፣ በሬዲዮ ቲያትሮች፣ በማስታወቂያዎችም ጭምር በርካቶቻችን የምናውቀው የምናደንቀውና የምንወደው አርቲስት ነው። መኮንን ላከ ይሰኛል። መኮንን እንኳን ሰላም መጣህልን። እንኳን ደህና ቆየሽ። እንግዲህ በርካታ ስራዎችን ሰርተሃል። አጭር ጊዜም ቢሆን አጭር ጊዜም አይባልም፣ አንድ 15 ዓመት 14 ዓመት ይሆናል ይመስለኛል። 11 ዓመት አካባቢ በመድረክ ላይ ሰርተሃል። ስራዎችህ ደግሞ ከዛ በላይ ከህዝቡ ጋር አብረው ያሉ የተዋሃዱ ስራዎች ናቸው። በተለይ አሁን በኮሜዲው ዘርፍ እየተሳተፍክ ነው ያለኸው። ከዚህ ቀደም ደግሞ ትራጀዲ የሆኑትንም ቲያትሮች ትሰራለህ። እስቲ ከዛ በፊት ግን እንደው ለአምስት ለስድስት ደቂቃዎች ያህል እዚሁ ከቴሌቪዥን አርካይቫችን ውስጥ እኛው ጋር ከሰራኸው ማለት ነው የተገኘ ትንሽ ነገር አንተ የሰራሃቸውን ነገሮች ተከታትለን እንመለስ። ተመልካቾቻችን እኛ እንመለሳለን፣ ፕሮግራሙ ይቀጥላል። እንድታስፈራራላችሁ ገንዘብ ከፍ በሁለታመቹ መሰረት ስታስፈራራላችሁ ተካረራችሁ። አረ እባካችሁን አልገደልኩም፣ ያልገደልኩም እኮ ነው የምለው። እንዴት ይዳገባ ጎበዝ። በእርግጥ ታፈራውን አስፈራራን ነው ብዬ ገንዘብ ተቀብያለሁ፣ ግን እኔ እናቱ ጥሩነት ከመገናኘታችን በፊት መሞቱ ሰማሁ። እታፈራ የገደልኩ መሰላት ገንዘብ ሰጠች። በቃ ይኸው ነው። እንዴት አለው ግዳ ገባው? እንዴት አለው ጦሰኛ ሰውዬ ነው እንዴ? ወይ ታሪክ! እንዴት አለ ጣጣ ውስጥ ነው የጣለኝ እኔን። እንዴ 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 እንዴ! አስበኸው ገለኸው ላይሆን ይችላል። አረ እንኳን መግደል አጠገቡ ደርሼ አላቅም። ምን ማለታችሁ ነው? ይልቅ ጊዜያችሁን በከንቱ አታጥፉ። እንዲህ ነችና መስሎሃል? እውነት ትሰልላለች እንጂ አትበጠስም። እኔም እሱን ማንም ብያለሁ። አዎ ብያለሁ። መጀመሪያ እንዴ ዛሬ ልትናገረው ያልፈለግከው እውነት ነገ በገዛ ፍቃድ ታዝረከረው። ከየት አምጥቼ ጌታዬ፣ ያልገደልኩትን ያላረግኩትን ከየት አምጥቼ ነው ማዝረከርከው? ነገርኩ፣ በቃ እውነቱ ይሄ ነው። ወይ ጣጣ! ተነስ፣ ወደ ማረፊያ ቤት። ማረፊያ ቤት እንደምን አጠፋውና ጌቴ፣ ባልሰራሁት ወንጀል ልጆቼን በትኜ ነው እንዲህ ማረፊያ ቤት የምሄደው? እንደ ፍረዱኝ እንጂ እንደ ንገሩኝ እስቲ። ወይ ጣጣ! ወይ ጣጣ! ወይ ጣጣ! ወይ ጣጣ! እውነት የለህማ፣ እውነት የለህማ። እስቲ ወደ እኔ ፈጠን ይበሉ። ፈጠን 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 ይበሉ። መሄድ ይችላሉ። እንዴት ነው አንተ? ደህና ነኝ። ስራ ትሰራለህ? አዎ እሰራለሁ። ጎሽ፣ ይሄ ነው ዋናው ነገር፣ ስራ ነው። አንተ ቸርነት ደህና ነህ? እኔማ ያው ቀጠሯችንን እንድታስታውስ ብዬ ነው መልእክት ትቼ የመጣሁት። ደግሞ ዛሬ አጎታችን ይዤ እንደመጣ ነግሬህ ነበር። አዎ፣ ቀጠሮ ነበርን እንዴ? እንዴ ረሳኸው እንዴ?
ረስቶ ሆነላ እንግዲህ መቼም የሰራ ሰው ይባዝናል። እሺ ዛሬ የሚቱ ልደትስ እንደሆነ ታውቃለህ? ሚቱ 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 እንዴ ሚቱ እንዴ እህታችሁ አይደለች እንዴ? ምን ነካው? ጭራሽ እህታችን ልጅን ሚቱን ረሳዋት ልትለይ ነው እንዴ? አስተውስኩ ነገርኩህ እኮ ስራም ይበዛበት ሰው ይረሳል። አስተውስኩ ምን ነው ባለፈው ጊዜ ለልደቷ ነው ይዤ የሚሄደው ነገር የለም ስል አንተ ለሷ አታስብ ቢቻል ውስኪ ከሙኩት ጋር እኔ ደግሞ ሙሉ ልብስ አሰፍቼ አብረን እንሄዳለን አላልከኝም እንዴ? ወሽ ወሽ እንዴ ይሄው ሰው ማለት እንደዚህ ነው። የሰው መኩሪያው ሰው ነው እነት የለም ማለት ሙሉ ልብስ እኔ እንደዚህ ብያለሁ እንዴ? ረስተውታል ማለት አይ ይረሳ ይሆናል እኮ አልኩ። መጀም ስራ ያለበት ሰው ይዘነጋል እንዴ? ቸርነቴ በእኔ ስም አንድ ነገር ገዝተህላት ይዘህ ሂድ። መቼም የዛሬ ሰው ታማ ቀረች አይለኝም። ልጇ ሎተሪ ቢደርሰው ኮርታ ቀረች እንዳታሰኘኝ ልጄ። እውነቷን ነው። ምን የዛሬ ጊዜ ሰው ማገባው እንደሚቀባጥ እንዴ? እንኳን እዚህ ሀገር ቤት የሚወራው እዚሁ የልጅሽ ሎተሪ ጉዳይ ነው። ስንቱ መሰለሽ ትሄትና የት እየመጣ እኔን እንኳን ደስ አለ ለማለት ደግሞ ምን ይሉኛል መሰለሽ? ምን ደንበረ የማታ እንጀራ ይሉሃል ይሄ ነው። ተንግዲህ አርሳ ሳይሆን አርፈ ልትበላ ነው እያሉ እየተቀባበሉ ሲስሙኝ ነው የሰነበቱ። አዎ በተለይ ባለፈው ልፍነሽ እዚህ አንቺ ጋር መታ ቸርነት የሙሉ ልብሱን አሰፍቶ አላካት ነው። ተዛ ወዲህማ ሎተሪው ለእኔ የደረሰኝ ይመስል ሳልፍ ሳገድም ያየ ይባል ሀገር ሁሉ ነው እንደ ቸገረ ነው ቸገረ ነው ቸገረ ነው። አረ እናቴ ደ በሉ አጎታችሁን ይዛችሁ ቸርነቴ የምትገዛውን ቀበኔ ስም እሱ ይዞ ያድርስላችሁ። አዎ ይዛለሁ አጎቴ ደም ትይዘው ይዛለሁ። ምን ችግር አለ ደግሞ ለከተማ ቃ እንዲያፈፍረው ማረጉ። አዎ ቸሪ ምን ነው ተከስክ? አይ ምናልባት ያስኩት ገንዘብ ካለ በቃ ብዬ ነው። እኔ የምትሉት ሙሉ ረስቼዋለሁ። እሱም አጎቴም ይመጣል ብዬ አልጠበቅኩም። እንዴ አየሽ እንዴት እንደምጨነቅልኝ አየሽ? ሐሳቤ ያሳጣል እንጂ ሐሳቤ ያሳጣል። እንግዲህማ ይኸው እኔንም እናትህንም ልታሳርፈን ነው። ደግሞ እንግዲህ መድኃኒዓለም እኛ እንዳሳረፍከን አንተንም ሞልቶ ተተረፈው እድሜ ሳይነፍግህ እስተ ዘለቃው በልተው አይደለም ረጭተው ማትጨርሰው የማታ ሲሳይ ይስጥህ። እንዴ ቸርነቴ ገና ምን አይተህ የሺዎች ጥላት ትሆናለህ? አዎ የሺዎች ጥላት ትሆናለህ። እንዴ መድኃኒዓለምስ ቢሆን ለአንተ መስጠቱ እኔን በስል ቢወደኝ አይደለም እንዴ? ይኸውልህ ቸርነት እኔ እንኳን ብዙም አላት ችግርም እነዚህ ያረጁ እርሻ በሮችን ተቀየርክልኝና አንዲት ጊደር ታከልክልኝ ይበቃኛል። ይበቃውታል? አዎ ይበቃኛል። ሌላም ማለሻ እንደው ስንት አመት ነው ወደኋላ? እንግዲህ አንዱ ወደ 78 አመት ነው። 78 ያ በመጠንም በምንም ትንሽ። አዎ እንዲህ ሳይክ ወጣት ነህ፣ ግን ብዙ ጊዜ የምትሰራው የሚሰጥ ካራክተር የትልልቅ ሰው የአባት ወይ የቄስ እንደዚህ ነው። ለምንድን ነው እንግዲህ? ያው የአዘጋጆቹ ምርጫ ነው። አዘጋ እንደ አዘጋጅ ከሌም በዚህ ቦታ ፈልጓለሁ ካለ ያው ለሱ ይመጥናለሁ። ግን ሲመስለኝ ለመድክም አለመፈለጋቸው ይመስለኛል። ምክንያቱም ያልኖርኩበትን እድሜ ነው የምጮተው እስከ 60 ከ60ዎቹ በላይ የኖርኩበትን እድሜ እና ምን የኖርኩበት ያለውን እድሜ መጫወት ምችል ይመስለኛል። እችላለሁ ብዬ አስባለሁ። ግን እነሱ እንዲያው ሞልዶ ነው የወጣ። ስትጀምር በእንደዚህ አይነት ካራክተር ነው የጀመርከው ወይስ? አይደለም ያው ከበበው ጋር ከሰራ ነው በኋላ ነው ቤት አከራይ ሆኜ ከሰራሁት በኋላ ነው እቺ ነገር እየበዛች መጣችው እንጂ ከዛ በፊትም የተጫወትኳቸው አሉ። ማለት የጎልማሳ ከዛም አልፎ ወደ ታችም ወረድ ብሎ አሉ። ግን ያው ሽማግሌው ተመረጠ፣ ህዝቡም ወደደው ይመስለኛል፣ አዘጋጆቹም ወደዱት፣ እኔም ተቀበልኩት። አሁን በቃ በሱ እየሰራህ ነው ያለው? እየሰራሁበት ነው። አዎ ግን ከተወሰነ ጊዜ በኋላ ያው እስካሁን ጠብቅ ያለው በእድሜ የሚያጫውተኝ ወይ መልሶ ወደታች የሚያጫውተኝ የለም።
ግን ራሴ ፕሮዳክት አርጓሉ በሚሉ ፕሮዳክሽን ሰራሉ በሚሉ ላይ ተጫዎች አሳይቼ ደግሞ እስቲ ያኛው ምርጫ ሆናለሁ ብዬ ተጠብቃለሁ። መኮንን አዲስ አበባ ነው ተወልደ ያደከው መስለኛል። አዎ ግን ብዙ ጊዜ እንደው ከአክሰንቱም ከአኗኗሩም ይሄ የገጠሩን ህይወት ያለመድከው ይመስለኛል። እንደው ከየት ተማርከው ከየት አወቀው? እንግዲህ ውዴታ ነው መስለኝ ነው የተወለድኩት ቂርቆስ ነው። ወጣመንጃ ሰፈር ይባላል ሬቼ ወይም ሬቼ ነው። ያደኩትም እዛው ነው። 4 አመት ነው ከቂርቆስ ጋር ተለያየ ነው። አሁን ኦልሞስት 41 አመቴ ነው። በ37 አመቴ ወደ እንትን ገባው ካራ ካራ እንግዲህ ዛሬ መጣበት ማለት አዎ ዛሬ መጣበት በ37 አመት እዛው ነው። ግን እወዳለሁ እንደዚህ ባላገር ደስ ይለኛል። ሽማግሌ እወዳለሁ። እንደገና ደግሞ ይሄ ወደ ታች ያለው የህብረተሰብ ክፍል ግንኙነቴም ወር ከነሱ ጋር እንትን ይላል እና መውደዴ ውስጤ ውስጥ እንድሰማቸው በደንብ እንዳዳምጣቸው የተለየ አማርኛ ሳገኝ እንዲይዝ አክቲንጋቸው ምናቸው በቃ ይስበኛልና ይሄኛው ነገር እኔ ውስጥ ቀርቶ ያለ ይመስለኛልና አሁን ኖርማሊ አንዳንዴም የኔ ሆኖ ይቀርም አለ። እንግዲህ ውዴታ ያመጣው ነገር እስቲ ወደ አጀማመርህ እንምጣ። ያው አጀማመርህ ላይ ከመድረሴ በፊት እስቲ አንድ ስልክ እንቀበልና የስልኩን ጥያቄ የሚዘን እንዴት ጀመርከው የሚለውን ነገር እናነሳለን። ሄሎ ጠነስጥልን። ጠነስጥልን ክብካቤ። አቤት ሰላም ነው? እንደምን አደርሽልኝ? እንዴት አደርክ አቤ? ደህና ነሽ? እግዚአብሔር ይመስገን። እግዚአብሔር ይመስገን ደህና ነኝ። እሺ ሞኬ። አቤት እንደምን አደርክ? እግዚአብሔር ይመስገን ደህና ነኝ። ሆይ ደህና ነኝ ደህና ነኝ። እንኳን ደህና መጣ። እንኳን ደህና ቆያችሁ። ወደ ትወናው ከመምጣት በፊት አዎ በተግባራዊ በኤሌክትሪክ ስራ ተመርቀህ መብራት ኃይል ተቀጥረህ ነበር ስራ እንደነበር አውቃለሁ። አዎ ስንት አመት ተቀጥረህ ሰርተሃል ነው እኔ የምለው። አንድ ላይ ሰብስበን እንመለሳለን። እሺ ሌላው ደግሞ በ1994 ዓመተ ምህረት ለመጀመሪያ ጊዜ ክበባው ገዳ ጋራ አዎ በቢኤችኤስ አዎ ከፍካት አምባ የተፈኘ ስራ ህልም እንፈታለን ቅየት እናስተካክላለን የሚል ደሞዜ ካራክተር ፈታል በሱ ነበር የተነሳው። አዎ ይሄ ነገር በምን አይነት በኩል ነበር ያተኮረው ነው ምለው። ሌላው ደግሞ ምን ላይ ነው ያተኮረው ነው አቤ? አዎ ምን ላይ ነው ያተኮረው ነው። እሺ መኮልን። አቤት። አንዳንዴ ቱግ ትላለህ ይባላል እንዴት ነው ይሄ ነገር? አሁን ጸባው አብሮ ነው እንዴ ያለው? አይልክ። ሌላ ምንድነው መሰረ? ብዙ ጽሁፎችን ጽፈህ እንደምታስቀምጥ ውስጣዎች ይናገራሉ። በምን ላይ ያተኮሩ ጽሁፍ ነው የምጽፈው? ለህዝብስ የቀረበ ስራ አለ ሆይ ወይስ እንደ ከፕሮዲውሰሮች አሳይተህ እንዲሸጥላቸው የጠየቁ ሄሉም ወይ ነው ምለው። እግዚአብሔር ይስጥልኝ ክብካቤ አመሰግናለሁ። እናመሰግናለን አቤ። ሰላም ሁኑልኝ። እድሜና ጤና ይስጥህ ሞኬ። አሜን አሜን። አምሮ ይስጥልኝ አሜን። ጥያቄዎቹን አንድ ላይ የሁሉንም ተመልካቾቻችንን ጥያቄ አንድ ላይ ሰብሰብ አድርገን እንመለሳለን። አቤ አሁንም እንዳለው አነሳስህም ስናወራ ከኤሌክትሪሻንነት ሙያ ነው እንደው ዘው ብዬ ነው የገባሁት ነው ያልከኝ ቅድም። ወደ ቲያትሩ ወደ ቲያትሩ እንዴት ገባህ? እስቲ አጋጣሚዋን ንገረኝ። እንግዲህ አገባቢ ከተግባር ከወጣ በኋላ መብራት ኃይል ገባው በስቶር ኪፐርነት የተወሰነ ጊዜ ከዛ በኤሌክትሪሻን ነሰራው። እሺ በኋላ ያው ከድሮ ጀምሮ ትንሽ ጫጭራለሁ የመጻፍ የመጻፉ እንትን አለ እና ከመብራት ኃይል ጊዜውን ጨርስና ስንወጣ ሰፈሬ እኔ ተመስገን መላኩ ወይም ኮንትራክት ሰራተኛ ነበርክ ማለት ነው። እሺ ባትሪ ተመስገን መላኩ የሚባል ልጅ እኛ ሰፈር ነው አንድ ላይ ያደግነውና እሱ እንዲያውቃል እንደዚህ ስንጫወት ምን ስንል አንተ እኮ እንደዚህ ነገር ያዋጣሃል አለኝ። የኔ አይነት ነገር ብትል አይ እኔ እሱን እንኳን አልፈልግም ትወናው መጻፍ ነው የምፈልገው ቲያትር መጻፍ ፈልጋለሁ የምታግዘኝ ነገር ካለ አልኩት። የዛ ጊዜ ሀው በስድስት ወር ይሰራ ነበር እና እዛ ስንት አመት አምረት ነው 89 ይመስለኛል። ከዛ እዛ ወሰደኝ እዛ ደግሞ በመብራት ምናምን እየሰሩ አግዛቸዋለሁ
ከዛ እዛ ላይ ደሞ እዛ ባሉ ልጆች ጋር ስንጫወት ደሞ ሳምሶን ወርቋይ እሺ ከዛ እሱ የሚያዘጋጀው የሲኦል ነፍሳት የሚል ቲያትር ነበር እዛ ላይ ወሰደኝ ከዛ እዛ ሲሰራ ያው የመጀመሪያ ጊዜ ነው አዳራሽ ሙሉ ሰው ነው ሆ ይላሉ እኔ እውነት አልመሰለኝም እኔ እዛ በሌላ ቀን ዘውዱ አበጋዝ ይባላል ዘውዱ አበጋዝ ማለት ታውቃለህ ደራሲ ያዘጋጅ ነው እሱ ጠራኝና በስባስ ጠራኝና ጥሩ ሰርተሃል አይቻለሁ በርታ ጠንክራለ እና ዘውዱ ይባላል ዘውዱ አበጋዝ ይለኝ በቃ የዛ ጊዜ ልቤ ሞላ አይደለ መጫወት ይችላል በቃ ይችላል ማለት ነው ዘውዱ አበጋዝ አው በሬዶም ሰማው ሰው ነው ምንም ለብሰው ነው ሲለኝ አይ በቃ እርግጠኛ ነኝ ማለት ነው አልኩ ልክሱን ቲያትር በሰራ ወደ 3 ነው 4 ቦታ ተጠራ ምን አይነት ካራክተር ነበር የተጫወተው የሲዮል ነፍሳት ከበድ ይመስላል አዎ ከበድ ያለ ነው አካል ጉዳተኛ ነው የራሽያ ትርጉም ነው እና ለልጆቹ ስለ እንደ እንትን ነው እንደ ቅኔ ነገር ነው ወፎች ደስ ይላሉ በነጻነት ይበራሉ ምናምን ነው የሚለውና ልጆቹ ያው መሄዳቸውን መበተናቸውን በነጻነት መብረር እንዳለባቸው መጫን እንደሌለብን ምናምን የሚሰብክ ነው እና ብቻውን ይቀራል ልጆቹ ሄዶበት የሚያሳዝን ካራክተር ነበር ከዛ በኋላ አንድ 3 4 ቦታ ተጠራው ከዛ አንዱ መረጥኩ መቃብር ቁልፎ ይሰራው እሱም ላይ እንደዚህ ጥሩ እንትን ነበርኝ ከዛ በኋላ ወርቃማ ፍሬ የሚል አካል ጉዳተኛ ሆኖ መስራት አሁንም የተከታተልነው ድራማ ላይ እዚህ ቴሌቪዥን የተቀረጸው ላይ አንድ አካል ጉዳተኛ ሆነ እኔ ሰራው አንድ ግሩ መድረክ ላይ ሲሆን እንደው የቴሌቪዥን ቀረጻ ሲሆን እንኳን እዚህ ጋር እናቆመው ቆያ ካሄደ ትክክል አይደለም እየተባለ ተደጋግሞ ሊቀረጽ ይችላል መድረክ ላይ ግን ወጥ ነው በየሳምንቱ የሚቀርብ ነው እንደው ስተህ አጣቀም አይ አልሰጥም ምን አይነት ጉዳት ነበር የነበረክ አንዱ ይሄ እንት ነው እና ይሄኛው ደግሞ ይሄም እንደዚሁ አንከስ የሚል ነው ስቻለክ ከባድ ይመስለኛል አዎ ይከብዳል ሌላ ስሜት ውስጥ ስትጋባ ምናምን አዎ ግን እኔ ስቻለክ ይልቅ አንድ ቃላት ስቻቃለሁ እንጂ እሱን አልሰጥም ግን እንደው እንደመጀመሪያ ማለት ነው አንተ ኤሌክትሪሻን ነበርክ ከኤሌክትሪክ ስራ ወጣ እዛ ውስጥ ባዩህ እንደው ስትጫወት ታወራ ባዩህ ነው መርጠው መድረክ ላይ ያወጡ መድረክ ላይ መውጣት ደግሞ በጣም ብዙ ህዝብ ፊት መቆም ነው አንድ ሰው ፊት እንኳን ቆሞ ማውራት የሚከብድበት አጋጣሚ አለ ላልለመደው ሰው ያ ሁሉ አይን አንተ ላይ ሲመጣ እንደው በቀረብኝ ብያለሁ አንድ ብያለሁ እዚህኛው ላይ ከመስራቴ በፊት ተመስገን መላኩና አንድ ደረጃ የሚባል ልጅ አለ እሱ ነው ጨርቆስ ልጅ ነው የሆነ ዝግጅት ተዘጋጅቶ ወደ ቦሌ ወሰዱኝ እዛ ከመስራቴ በፊት እሺ እና እንደዚህ ብዬ በቀዳዳ ሳይ አዳራሽ እንዳለ ሙሉ ሰው ዞር አልኩና አንተ እዚህ ሁሉ ሰው ፊት ነው እንዴ ያልከኝ አልኩት ተመስገን እንዴ ትቀልዳለህ እንዴ አለኝ እኔ እዚህ አልሰራም አልኩት ከዛ በኋላ እንደዚህ ይበሩ ጋር ነበር ገፋኝ ነው ወደ ውስጥ ከተዘኝ ከዛ አነሱ የመጀመሪያውን አለልኝ ቀስ ብዬ መለስኩለት ከዛ ሰው ድምጽ ሰማው የሳቀ ማለት ያዳመጠኝ ነው እንድል የሚያረክ እንት ሰማው ከዛ ደረጃ መጣ እንደዚህ ሰርተ ነው ወጣን እና ይሄን አስተውሳለሁ በጣም ይገርማል እስቲ አንድ ስልክ አሁን ምን እንቀበልና ጨዋታችንን እንቀጥላለን ሄሎ ጤና ይስጥልኝ አቤት ሰላም ነው ሰላም ነው እግዚአብሔር ይመስገን ማንን በል ፈንዲሻ ድንታ ዋሻርባ ማናለኝ ፈንዲሻ እሺ ትንሽ ድምጹ ይቆራረጣልና ሞባይል ላይ ነው ይረዳዛ ነው ሄሎ ይቀጥሉ እሺ እሺ ያው ፕሮግራማችሁ በጣም ቆንጆ ነው እሺ አርቲስት መኮንንን እኔ መጠየቅ መፈልጋው ብዙ ጊዜ የሚሰሩት ስራዎች በጣም አስቂኝና የትልቅ ሰው ገጸባት ይወስዱ ቢታወቱን እና በጣም ቆንጆ ነው የሚኖሩት አዲስ አበባ ላይ ነው ብለዋል እና አርቲስት ነው የገጠሩን ገጸባት ተላብሰው የሚጫወቱት ይሄ መጀመሪያ ጥያቄ ሲሆን ሁለተኛ ጥያቄ ደግሞ ልጆች አላቸው ስንት ልጆች ባለቤታቸው ሴሳቸውን ሙያ ተደግፈዋለች እንዴት ነው
እና የኔ ጥያቄ በጣም ነው ማመሰግናቸው በጣም በጣም ጥሩ ከሳቸው ጥሩ ነገሮች ያለው እንጂ በሚሰሩ ስራ ላይ በተለይ ከክበበው ጋዳ ጋር በሚሰሩ ስራ በጣም ቆንጆ ነው። እሺ እና መሰግናለን ፈንዲሻ። እሺ ከብቲ በጣም ተከታይ። እሺ ጥያቄዎቹን በኋላ ሰብሰብ አድርገን እንመለሳቸውና እኛ አሁን የጀመርናቸውን ነገሮች እንቀጥል። የመጀመሪያዎቹ ስራዎች ብዙዎቹ ትራጀዲ ላይ ያተኩራሉ ወይንም ከበድ ያሉ ባህሪያት ናቸው እንደ የሳቄ ጨዋታ አይደሉም ብለን እንወሰዳቸውና ከዛ ቀጥታ ወደ ኮሜዲ ወይ ማስቂኝ ወደሚባለው ዘውግ ነው የገባው። እዛስ ላይ የነበረው ክፍተት አንደኛ ከኢንተረስቱ ማንጻር አንተ ወደ መጻፉ ነው እንጂ ወደ መተወኑ አታደላም ነበር ትወናን በአጋጣሚ ነው የገባህበት። ከዛ ደግሞ ሁለት ተቃራኒ ዘውጎች ውስጥ ነው የገባው። እዚ ትራጀዲው ነው እዚ ደግሞ ወደ ኮሜዲው ነው። እንደው እሱ ጋርስ የነበረ ክፍተት አልነበረብህም ወይ? እኔ ምን የተሰጠው ነገር ትልቁ ነገር መተርጎም መቻል ነው። የኮሜዲ ነው ኮሜዲ ነው። ያ ኮሜዲ ነው ኮርኩሮኛል እኔና አስቆኛል እኔን ካሳቀኝ አስቆኛል ሰው የሚያስቀል ወይም እንዲያስቅ ማድረግ አለበት። ያንን የተጻፈውን መተርጎም መቻል ነው። የትራጀዲ ነው ኢሹ በምን ላይ ነው የኔ ድርሻስ ውስጥ ምንድን ነው እንዳሳዝን ነው የተፈለገው ሰው በእኔ እንዲበሽቅ ነው የተፈለገው እኔ ሰው እንዳበሽቅ ነው የተፈለገው። እነዚህ ነገሮች በደንብ መተርጎም መቻል ነው። አንድ ተዋናይነቱ ባንድ ወይ ምናም ቢሄድ አይደለም በተረጎመ ነው ትርጉሙ ነው። እና ብዙ የሚያስቸግር አልመሰለኝም። አሁን ለምሳሌ አያትዮ ሚል ይተሰራል አለ በኢቲቪም ላይ አዲስ አበባም ዙራው ላይ ታየ ነው እጅ ገሳዝን ነበር እናት ያጠገብ ይሆነ እስከ ያሳዝና ድረስ ማለት ነው። እዚህ ድረስ ከሄድኩ ተተርጉሟል ማለት ነው። እኔ ይሄኛው አሁን ነው ኮሜዲ አንደኛ አይደለም ትራጀዲ እንትነኛ አይደለም እኔ ተዋናይ ነኝ ነው የተሰጠኝ ነገር እያንዳንዱ ዳያሎግ ወይ ቃለ ተውኔት ተመተርጎም መቻል የተሰጠውን ሰው ጋር እንዴት ማድረስ እንደሚቻል በእኔ እንዴት ሊገለጽ እንደሚችል መቻል እንዳለበት መትጋት መተርጎም ነው ያለው ብየንም አስቡና ሁለቱም እንትን አይደለም የሚጋጭ ነገር አለ። እንግዲህ ይሄንን ለማድረግ እርግጠኛ ነኝ ረጅም ጊዜ ይፈጃል። አንተ ስክሪፕቱን አንብበ አንተ ተረርተ ሰው ጋር ያንን ስሜት ለማንጸባረቅ ጊዜ ይፈጃል በያስባለሁ። ስለዚህ አንዳንዴ ደግሞ ፊልም ላይ እንደምናያቸው የራሳቸውን ፓርት ብቻ ወስደው አንብበው በዛ ላይ ተዘጋጅተው የሚጋቡ ሰዎች አሉ። ሙሉ ነገር ሳይዋሃዱ ማለት ነው። አንተ ከየትኛው ነህ? ሙሉ ስክሪፕት አንብበህ ነው ያንን ነገር መስራት ይችላልው አልችልም የሚለውን ነገር የምትወስደው ወይስ የራስህን ቦታ ብቻ? አይ ሙሉ ቢሆን እነግረዋለሁ መጀመሪያ። ምክንያቱም አሁን የመጣ ነገር አለ ሁለት ፔጅ ሶስት ፔጅ በተንና የራሴ ለምን እስቲ ሐሳቢ ወሰድብኛል ብናምን ነው ይሰረቃል አባ ይሰረቃል መተመመን ባልንጀራ በየወንዙ ይመማላሉ። መጀመሪያ ትሰራልኛለህ ብሎ ሲመጣ ያ ሰውዬ ሊያምንኝ ይገባል። አዎ ያንን ሙሉን ካወቁት ቢያንስ ስንነጋገር ሁሉ ሌላ የተሻለ ነገር እናመጣለን። ግን ቁራይ ሰተሽ እኔ እሱ ያረካኝም ብዙም አላጋጠመኝ። እንደውም በደንብ ከሙሉን ሰተውኝ እስቲ እንደው አስተያየትም ምንም የሚጠይቁ ያሉ ከነዚህ ጋር ነው መስራት የምችለው እንጂ እቺ ሁለት ሰቶ ሶስት ሰቶ በኋላ እዚ ለፈጠጥ ስንልኮ እኛ ነን ፈጠጥ የምንለው። አዎ ማናቀው ነገር ሰርተን ለምን እዳን ገባለን ሰውን እዳ ውስጥ እንከታለን። ስለዚህ እኔ የምመርጠው ሙሉ ሰቶኝ መጀመሪያ ተማምነ ከዛ በኋላ ሙሉ ሰቶኝ ከዛ በኋላ ተወያይተንበት ስንወያይበት ደግሞ የተሻለም ነገር ይመጣል ልንሰራ የምንፈልገው ነገር ውስጣችን ውስጥ ይቀራል ስንወያይ እና ይሄ በዚህ በዚህ መስራት ያለበት ነው። መኮንን ተቀጥረ ታቃለ ቲያትር ቤቶች ውስጥ አልተቀጠረ እስካሁን በነፃ በራስ ነው የምትንቀሳቀሰው? እንደ ቆራለው እየዞርኩ እዛም ዝም ይያልኩ እንጂ አልተቀጠረ ቀጠር የለው። ስለዚህ ገብ ያለው ማለት ነው ስራው አለው እንትን ይያለ ነው እየተዋወቀ ነው ማበረሰቡ ጋር? አዎ እንደም ስራ አለው
እንዴ በደንብ ሰራሉ ከሰራሽ ይመጣል አንቺ ያለሽን ነገር መስጠት ከቻልሽ ሊቀበልሽ ዝግጁ የሆነ ማህበረሰብ አለ ምንም ትርትር የለውም ሞርገን ሞርት ተጠቃሚ ለመሆን ወደ ፕሮዲውሰርነቱ መግባቱ የተሻለ ነው የራስ ጌታ መሆን ማለት ነው እንጂ ሰራው አለው በደንብ እየሞከርከው ነው ጫፉ ላይ ደርሳ እኔ እንግዲህ አሁን አው ወደ ልገባበት ትንሽ ነው እየተንደረደርኩ ነው እንደ ቲያትሮችን የማዘጋጀት ስክሪፕት ጽፎ ያንተን ስራዎች ደግሞ ሌሎች እንዲሰሩት የማድረግ ነገር ሳለ እስካሁን በሰራቸው 10 11 አመታት ውስጥ አው ጽሁፍ አለ አሁን ቀደም አበከብ እንደጠየቁት ጽሁፍ አዘዘኔ በሁሉ ጊዜ ወያን ባለው ወይ ጽፋለሁ እሱ አንተ ጋር ይቀረ ነው እንደው መድረክ ላይ ይወጣ አይ እንትና የእንትና አለ የቪሲዲ አለ አሁን በቅርብ ይወጣ ነበር ያው እሱ ይታይተውስ እሺ እንግዲህ ተመልካቾቻችን በመከታተል ላይ የምትገኙት የአርኪቡ ዝግጅታችንን ነው የዛሬ እንግዳችን አርቲስት የምታደንቁት አርቲስት መኮንን ላከ ነው ብዙ ተመልካቾቻችን ይመስለኛል በተለይ የኮሜዲ ዘውግ ላይ የምትሰራቸውን ስራዎች ነው ብዙ የሚያቁት እነዚህ ትራጀዲ ላይ ሳራ ሲባል እንደውም ትንሽ ግር የሚላቸው ሰዎች ይኖራሉ ብዬ አስባለሁና 0115527713 የስልክ መስመራችን ነው በሱ እየደወላችሁ እንዲሁም አጫጭር መልእክቶች ካሏችሁ ደግሞ 800ን እየተጠቀማችሁ ለመኮንን ላከ ያላችሁን አስተያየቶች ጥያቄዎች እንድታቀርቡለት ኮዲውን ጋብዛለን እኔ እናንተ ግን ያው እየተወያየን ነው መቆየት ያለብንና የተመልካቾቻችን ጥያቄም ሲመጣ እናስተናግዳለን በያስባለሁኝ ወደ ትዳሩ ወደ ልጆች አካባቢ ሄደሃል ቅድም ፈንዲሻ የተባሉ ተመልካቾቻችን ከአዋሽ አርባ እንደጠየቁት አዎ አግብቻለሁ የአንዲት ልጅ አባት ነኝ ፀሐይ የምትመስል ልጅ አለችኝ ታንቺ ኖቤል መኮንን ትባላለች አርቲስት ናት ባለቤት አይደለችም አይደለችም ግዕዝ ስትሞክራለ እንደው አንዳንዴ ግዕዝ ይችላል እንዴ ምናምን ላለው ነው ራሴ በራሴ ማለት ግዕዝ ቋንቋ የሚመስል ነገር ትናገራለ የሚመስል ልበለው ምክንያቱም አንዳንዱ ትክክል አይደለም ያው አንዳንዴ ጠይቃለሁ የሚያውቁ ሰዎች ጠይቃለሁ እሺ ግን ያደኩበት አካባቢ ደግሞ ክህነት ውስጥ ያሉ ሰዎች አካባቢ ነው ያደኩት እሺ እነሱን የማየት ዕድሉ አለኝ ያጣበይ ማየት ዕድሉ አለኝ እኔም ራሴ አነባለሁ ማለት ባልተረጉምም የተጻፉትን አነባለሁ አነባበብ እንትኑ አወጣጤ ያው ከነሱ ሰርኩት ስለዚህ የሚመስል ያልኩት ተሳስቼ ነው ማለት ነው ነው ማለት ነው አዎ አልተረጉም ትርጉም አልችልም ግን ንባቡን አሁን አንብምና አንብባል አንባለሁ እችላለሁ ምክንያቱም ያደኩበት አካባቢ እነሱ ያሉበት አካባቢ ነው ስለዚህ በቃ ካራክተሩን እየሰጡ ያሉት በርግጥም ትችለዋለህ ትወጣዋለህ ብለው የሚያስቡት አንተም ይመስለኛል ሚስተር ሳታወጣ አትቀርም በያስባለሁ አንደኛ ወደዚህ ወደ ገጠሩ ማህበረሰብ ያለህን ኢንተረስት ትነግራቸዋለህ እዚህ ደግሞ ቤተክነት አካባቢ ላሉ ሰዎች ያለህን ቅርበት እና ኢንተረስት ትነግራቸዋለህና በዛ ልክ ይሆን የሚሰጡ ነው ወይስ እንደም ገነዘር የምናገር ነው ይሄ ታውንጅ ደቁበት አከባቢ ማለት ዘገና ዛሬ መናገሬ ነው ግን ኢሳያስ ግዛው የሰራው አንድ ንስር የሚል ፊልም ነበር እሺ ወደዚህ ጋራ መዳንያ ለሚሰራ ሄደን እየሰራነውና መልኩሴ ነበሩ ኢሳያስ እና እኔ ደግሞ ጎረቤታሞችን ያቃልና እሱን ካራክተር ሰጥቶኝ አብዛኛው የኪነ ጥበብ ሰው የሚያውቀው ዛሬ ነው እሱን አዩ ከዛ በኋላ የቀስ ነው ወጣ ሞር ግን ያው ከክብቡ ጋር ያለችው ያለው ነገር ነው ስለዚህ እስቲ ሙዚቃም መንጋብዝበት ጊዜ ደርሷል እንደው ምርጫዎችንም ሳያቸው ብዙዎቹ የበፊቶቹንና ወደ ብሔረሰቦች ጨዋታ ላይ ያተኮሩ ናቸው
ስለዚህ በቃ አንተ ኢንተረስትህም እሱ ላይ በጣም ያደላል ብዬ አስባለሁ። የመጀመሪያው ምርጫ የግርማ ተፈራ ካሳን ምርጫ ነው የመረጥከው። የመረጥከው ግን የአባቱን ስራ ነው፣ የተፈራ ካሳን ስራ ነው። እኔ ደግሞ እስቲ ባቋራጭ ተፈራ ካሳ ቢዘፍንለትስ ብዬ አሰብኩ። የእሱን ዘፈን አዘጋጀው። ተፈራ ካሳ ለተወሰኑ ደቂቃዎች ከተመልካቾቻችን ጋር ቆይታ ያደርጋል። የመኮንን ላከ ምርጫ ነው ለተመልካቾቻችን እየጋበዘው። ተመልካቾቻችን እንግዲህ እየተከታተላችሁ የምትገኙት አርሂቡ ፕሮግራማችንን ነው። እያስፈጸመ ከኛ ጋር ስልኮቻችሁን እየተቀበለ ደግሞ ከኛ ጋር ቆይታ የሚያደርገው ባልደረባችን ቴዎድሮስ ካሳይ ነው። እኛ ዜማውን ሰምተን እንመለሳለን። መልካም ጊዜ በያላችሁ ያላችሁበት